ባለፈው ሰኔ በተደረገው ምርጫ አብላጫ ድምጽ ያገኘው የገዢው ብልጽግና ፓርቲ በአብዛኛው መቀመጫውን የያዘው የህዝብ ተወካዮች ምክር ቤት የጠቅላይ ሚኒስትርነቱን መንበር ለሊቀመንበሩ ለዶክተር አብይ አህመድ ሰጥቷል። አብዛኞቹ የምስራቅ አፍሪካ ሀገራት መሪዎች በተገኙበት በዓለ ሲመታቸውን በአደባባይ ያከበሩት ጠቅላይ ሚኒስትር አብይም የሶስት የተቃዋሚ ፓርቲ መሪዎች የተካተቱበትን ካቢኔያቸውን ይፋ አድርገዋል። አካሄዱ አዲስ ነው በሚል ጅምሩን ያወደሱ የመኖራቸውን ያህል ሁሉም ያልተወከሉበት ጠበቅ አድርገው የሚቃወሙትን ያገለለና የሀገሪቱን መሰረታዊ ችግር የመፍታት ፍንጭ ያልታየበት አስተዳደር ነው የተዋቀረው በሚል ትችት የሚሰነዝሩም አልጠፉም። ኢትዮጵያ ከሰላም እጦትና ጦርነት ካስከተለው መፈናቀል እንዲሁም የዜጎች ጉስቁልና የኑሮ ውድነትና የዋጋ መናርጋ ከውጭ የሚደረግባት ዲፕሎማሲያዊ ጫና ታክሎበት ዘርፈ ብዙ ፖለቲካዊና ማህበራዊ ውጥንቅጦች ላይ መሆኗን የሚያመላክቱ ወገኖች የተመሰረተው መንግስት በአፋጣኝ ሊያከናውናቸው የሚገቡ አንገብጋቢ የቤት ስራዎች እንዳሉበት ያሳስባሉ። በአንጻሩ ምርጫው በህዝቡ ብስለት በሰላማዊ መንገድ ለመጠናቀቅ መብቃቱን አጽንኦት የሚሰጡት ደግሞ ህዝቡ ቅድሚያ የሚሰጣቸውን ጉዳዮች የአብይ አስተዳደር ያስቀድማል በሚል ተስፋ መጠባበቅ ጀምረዋል። ተጨባጩን እውነታና ከአዲሱ አስተዳደር የሚጠበቀውን አስታርቆ ለቀጣይ 5 ዓመታት ሊከናወን የሚችለውን በመጠኑ ለመቃኘት 3 ምሁራንን ለውይይት ጋብዘናል። ዶክተር አክሎግ ቢራራ በዓለም ባንክ ለረዥም ዓመታት ያገለገሉ የምጣኔ ሀብት ባለሙያ ከአሜሪካ፣ ዶክተር ዮናስ አዳዬ ከአዲስ አበባ ዩኒቨርሲቲ የዓለም አቀፍ ሰላምና ደህንነት ጥናት ዘርፍ ዲን፣ እንዲሁም አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ እና ዓለም አቀፍ ግንኙነት ምሁር ናቸው። 3ታችሁንም በውይይቱ ለመሳተፍ ፈቃደኞች በመሆናችሁ በቅድሚያ በዶች ቬለ አድማጮች ስም አመሰግናለሁ። ለመነሻ እንዲሆነን ኢትዮጵያ የአስተዳደር ማሻሻያ ለውጥ ማድረግ ከጀመረች ከ3 ዓመታት በኋላ በምርጫ መንግስት ለመሰየም ችላለች። መንግስት ይህን አዲስ ምዕራፍ ብሎታል። ዶክተር አክሎግ እርሶስ ምን ይሉታል? መጀመሪያ ዶቼ ቬለን በጣም አመሰግናለሁ። ወንድሞችን አመሰግናለሁ። አዲስ ምዕራፍ በሚባልበት ጊዜ እኔ የሚገባኝ ተስፋ የሚሰጥ ማለት ነው። ነገር ግን አገሪቱ ያለችበት ዘርፈ ብዙ ችግር የሁሉንም ኢትዮጵያውያን ተሳትፎ የሚጠይቅ ስለሆነ ይሄ ተስፋ ስኬታማ ሊሆን የሚችለው መሰረታዊ የሆኑ እርምጃዎች በአፋጣኝ ሲወሰዱ ነው። ለምሳሌ የጦርነቱን እልባት መስጠት፣ የኑሮ ውድነቱን ለመቋቋም መሞከር። አቶ ቻላቸው እርሶስ ምን ይላሉ? እሺ፣ አመሰግናለሁ። ዶክተር እንደተናገሩት እንደተጠበቀ ሆኖ አዲስ ምዕራፍ የሚለው ነገር በጥልቀት መታየት ያለበት ነው። እንደተባለው ምናልባት አሁን ባለው ሁኔታ ወደፊት የሚሰሩ ነገሮችን አይተን ልንገመግመው እንችላለን። ግን አዲስ ምዕራፍ ሊያሰኘው የሚችለው ምናልባት ጥቃቅን ነገሮች፣ አንዱ አንቺም ለማንሳት እንደሞከርሽው በኢትዮጵያ ባለፉት 60 ዓመታት የነበረው ፖለቲካ እንደሚታወቀው መጠላለፍ፣ መገዳደል፣ መተሳሰር ማዕከል ያደረገ ነበረ። ምናልባት የተወሰነ ደረጃም ቢሆን በጣም ትንሽም ቢሆን ተቃዋሚ ፓርቲዎችን አንዳንድ ወንበር መስጠት ምናልባት ይህንን እንደ አዲስ እይታ ልናየው እንችል ይሆናል። እኔ ይህን ማሳተፋቸው ጠቅላይ ሚኒስትሩ ካሉት ካቢኔው አንጻር ስናየው ብዙ ነው ብዬ አልወስድም። ግን ከነበረን የቆየ ከመገዳደር ታሪክ በተወሰነም ደረጃ እንደዚህ መቀራረብና መተማመን ሊፈጥር ይችላል ብዬ ስለማስብ ወደፊት ምናልባት በኢትዮጵያ ውስጥ ያለውን ፖለቲካ ከጥላቻ ከመጠላለፍ ወጥቶ በጋራ መስራት በተለያዩ ኃይሎች መካከል ያለውን ጥርጣሬ በሂደት ወደፊት እንዲህ አይነት ነገሮችን እንደ መሰረት እንደ መነሻ ሆኖ ሊያገለግል የሚችል ጭላንጭል ያየንበት ስለሆነ ምናልባት አዲስ ምዕራፍ ብለን ልንወስደው እንችላለን። ዶክተር ዮናስ የተለየ ሀሳብ አለዎት? አጠቃላይ ከወንድሞቼ ጋር በጣም እስማማለሁ። ምናልባት 3 ነጥቦች ላይ
አንደኛው በተለይ ያለፉት 27 አመታት የነበረው ኢትዮጵያዊ መንግስት ነበር ወይ ተብሎ ጥያቄ የሚያስነሳ ነው። ዛሬ ግን የተመሰረተው በአፈር መልቼ ኢትዮጵያዊ መንግስት ነው። ስልጣኑ ምንጩ የኢትዮጵያ ህዝብ የሆነበት ህዝቡ ራሱ ድምፅ የሰጠበት ነው። ሁለተኛ ተቃዋሚ ፓርቲዎችም ኢትዮጵያውያን ናቸውና ተብሎ የተካተቱበት እውነትም ኢትዮጵያ የተወከለችበት ነው። ሶስተኛ 8 ሴቶች ተወክለውበታል። ይህንንም በከፍተኛ ደረጃ ያየነው አሁንም በዚህ ፓርቲ ውስጥ ነው እና በአጭሩ ጅምሩ መልካም ስለሆነ ምርጫ የሚባል ነገር አይካሄድም፣ መንግስት አይመሰረትም እየተባለ ሲሟረት የነበረው አሁን ግን ያ ሁሉ ታልፎ መንግስት ሲመሰረት ስናይ ለእኔ አዲስ ምዕራፍ ነው። እች መጨመር ነው። በተረፈ ክንፎ እስማማለሁ። እስኪ የአዲሱን ካቢኔ ስብጥር ባጭሩን ቃኝ። 3 የተቃዋሚ ፓርቲ መሪዎች ካቢኔው አካቷል። የምክትል ጠቅላይ ሚኒስትርንና የውጭ ጉዳይ ሚኒስትርነቱን ስልጣን አንድ ሰው እንደያዘው ነው። ትግራይም በጊዜያዊነት ለአጭር ጊዜ የመሩት ፖለቲከኛ የመከላከያ ሚኒስትርነቱን ስልጣን ይዘዋል። ይህን የመሰለው ሹመትና ስብጥር ኢትዮጵያ ያሉባትን ውስብስብ ችግሮች ለማቃለል ምን ያህል ተግባብቶ ያሰራል ትላላችሁ? አቶ ቻላቸው፣ እንግዲህ መቼም አሁን ሀገሪቱ የሚመራው ብልጽግና ፓርቲ ነው። እኛ እንደ ምሁራን በአንዳንድ መረጃዎች አይደርሱንም፣ ግን እንደ ፓርቲ የሚያስቡት ይኖራል። በውስጥ አሰራራቸው እንደተባለው አንዳንድ አስተያየት ሰጪዎች ትግራይን በብልጽግና ወክለው ትግራይ ሰመስተዳር ሆነው የነበሩት መከላከያ ሚኒስትር መሆናቸው ላይ ምናልባት የኢትዮጵያ ሕዝብ የተወሰነ ደረጃ ጥያቄ አንስቶባቸዋል። በተለይ ከዶክተር አብርሃም በፊት የነበሩት ዶክተር ሙሉ ሆነ በኋላም ዶክተር አብርሃም ትግራይን በሚመሩት ጊዜ ህወሓት እንዲያንሰራፋና የበለጠ እንዲስፋፋ አድርገዋል እና ምን ያህል ከህወሓት ነጻ ናቸው የሚል የህዝብ እይታ ስላለ ህብረተሰቡ እንዴት መከላከያ ሚኒስቴር ያደርጋቸዋል ዶክተር አብይ በሚል ጥያቄ ያነሳ ብዙ ሰው እንዳለ እረዳለሁ። ነገር ግን ያንን ደግሞ ዶክተር አብይ በምን እይታ አይተው ነው? በምን መለኪያ ነው? በችሎታ ነው ወይስ ታማኝነትም ምን ያህል ፈትሸውት ነው የሚለውን እንግዲህ ሰዎችን መገምገም ስለሆነ እኛ ውጭ አናውቀውም። በሌላ በኩል ግን የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ በመሰረቱ ተደመቀ እኔ በግል ግንኙነት የለኝም፣ ግን በስብናቸው በጣም የተረጋጉና አስተዋይ ሰው ናቸው። ምናልባትም ውጭ ጉዳይ አካባቢም ከፍተኛ ሽኩቻ ያለበት ነው። ብዙ እዚህ አሁን በዚህ ደቂቃ አውርቼ ማልጨርሳቸው ብዙ ችግሮች ያሉበት ነው። ምናልባት እንዲህ አይነት አስተዋይ ሰዎችን እዛ አካባቢ ማስቀመጥ በዛ አካባቢ ያለውን የፖለቲካ ሽኩቻን ለመግራትም ዶክተር አበይ አስበው ሊሆን ይችላል ብዬ አስባለሁኝ እና በዛ መልኩ ምናልባት ሊሆን ይችላል። መልካም። ትኩረታችን ከተሿሚዎቹ ላይ ብቻ ሳይሆን እንደው ስብጥሩ ኢትዮጵያ ውስጥ ያለውን አሁን ውስብስብ ችግር ለማቃለል ምን ያህል ማስተዋጽኦ ይኖረዋል የሚለው ላይ ነው እና እስቲ ዶክተር ዮናስ በአጭሩ ይሄንን ይውልኝ። ስብጥሩ አካታችነት የምንለውን የሚያንጸባርቅ ነው። የኢትዮጵያንም የፖለቲካ ባህል ቀስ በቀስ የሚያሻሽል ነው። ቀደም ሲል ነበረው የኢህአዴግ መንግስት ስብጥር ሲባል በኮታ ታማኝነትን መሰረት አድርጎ ሲያመጣ ነበር መሪዎችን። ይህኛው ስብጥር ግን ችሎታው የተካተተበት ነው። ለምሳሌ አሁን ቀደም ሲል ስለተጠቀሱ ስለ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩን በአካልም በስራም ጉዳይ እንገናኛለን፣ በደንብ ነው የማውቃቸው። ቀደም ስለ ወንድም አስቻለው እንደገለጠው በፊትም በጣም በስረት ብቻ ሳይሆን ፕራግማቲክ ወይም የተግባር ሰው መሆናቸውንም የተረከቡት ደግሞ በተለይ ውጭ ጉዳይ ሚኒስትር ቀደም ሲል በታማኝነት በጣም የተሞላ በአብዛኛው በቅርብ እዚያው የሚሰሩ ስራዎችን ከኛ ጋር የሚሰሩ ስራዎች ስላለ በደንብም ስለማቅ የሚሰሩ ሰዎችን ሊረዱ ይችላሉ እና በአጭሩ ያንን ለማጥራት ለማስተካከል የኢትዮጵያን ዲፕሎማሲ መስመር ለማስያዝ ችሎታውም አላቸው። እንደገና ስብጥሩም ሪሊ ከፍተኛ ህዝብ ይወክለን የአማራ ምስል ይወክላል ብዬም አስባለሁ። በሃይማኖትም በብሔረሰብም እና አሁን ስለ መከላከያ ምስል ስንመለስ እንደዚሁ የመከላከያ ወይም የሴኪሪቲ ሴክተር ሪፎርም ሲካሄድ ስለነበረ ክቡር ዶክተር አብርሃም በላይ በዚያ ውስጥ ስለነበሩ ከሁሉም በላይ ደግሞ ጠቅላይ ሚኒስትራችን ውስጥ እንደሚገባ ስለሚያውቁ ብዙ የእኛ ፎከስን በሴኪሪቲ ሴክተር ሪፎርም ላይ ስለነበረ ያ መለኪያ አልፎ ስለሆነ ለስብጥሩም ለፕሮፌሽናሊዝም ወይም ለሙያ ብቃቱም ሁለቱም ካዩ ስለሆኑ የበለጠ ደግሞ ችንም እየቆየ ሲሄድ እውነት ነው ውሸት ነው ያልነው ህልም የምኞት ነው ወይስ እውነትን ተግባራዊ ነው የምንለው አብ የምናያ ይሆናል። ነገር ግን ከጅምሩ የሚወክል ትግራይ ተገልለዋል የለበትም የሚለውን የሚመልስ መስሎ ስለሚታየኝ አይቲንክ መልካም ጅምር ነው ብዬ አስባለሁ። ዶክተር አክሎግ እርሶስ ምን ይላሉ? አመሰግናለሁ። እኔ እንግዲህ በመስፈርቶች ላይ ብዙ ሰርቻለሁ። ዓለም ባንክ መስፈርት ሲባል ምንድን ነው? መስፈርት ሲባል እኔ በአገር ደረጃ የማየው ዘውጋዊ ከሆነው ለጥፋት ካደረሰን ስርዓት
የተለየ የሚል ነው። ስለዚህ መስፈርቱ ምንድን ነው የሚለው የጾታ ስብጥር የዘውግ ስብጥር እንዳለ ሆኖ ግን ለኢትዮጵያና ለኢትዮጵያዊነት ተአመኔታ ከሌለ ችግሩን ልንወጣው አንችልም። ችሎታ አስፈላጊ ነው። ጾታን ዘውግን መወከል አስፈላጊ ነው። ነገር ግን ከሁሉ በላይ ኢትዮጵያ የሚያስፈልጋት ለኢትዮጵያና ለኢትዮጵያዊነት የቆሙ በዜግነት የሚያምኑ ግለሰቦችን ኃላፊነቱን መስጠት ነው። ከህወሓት እኮ የተለየ ስርዓት መሆን አለበት። በዚሁ ደመድማለሁ። መልካም። እንግዲህ እንዳስተዋላችሁት ባለፉት 3 ዓመታት ኢትዮጵያ ያላስተናገደችው የችግር አይነት አለ ለማለት ይከብዳል። የንጹሃን ዜጎች ሞት፣ መፈናቀል፣ የንብረት ውድመትና የደህንነት ስጋት የየለት ዜና ሆኗል። ብዙዎች መንግስት የለም ወይ እስከማለት ሲደርሱ፣ ሌሎች የለም ጠቅላይ ሚኒስትሩ በህዝብ የተመረጡ ስላልሆኑ ነው፣ ህግና ስርዓት ማስከበር ያልቻሉት ነበር የሚሉት። ከዚህ በኋላስ ዶክተር ዮናስ? አዎ፣ ተገቢ ትክክለኛም ጥያቄ ነው። በነገራችን ላይ ቀደም ሲል ዶክተር አክሎት ባሉት ላይ እንደ ማጠናከሩ አስፈላጊ ነው። ምክንያቱም ሰው አስቀድሞ ማን ስምህ እንኳን ሲባል አስቀድሞ የምናገረው የመጣበትን ጎጥ ወይም ብሔረሰብ ነበረ እና ከዚህ የተነሳ ጥርጣሬ ሰፈነ ኢትዮጵያ ውስጥ። ከዜግነት ፖለቲካ ይልቅ የጎሳ ፖለቲካ ገኖ ነበር። ከዚህም የተነሳ አሁንም እያንዳንዱ ሰው የራሱን አካባቢ ጠባቂ ማቆም እስከ መሄድ ድረስ ነው የጀመረው እና አሁን የተቋቋመው የህዝባዊ ቅቡልነት ያለው ህዝቡን የኔ መንግስት ነው ብሎ አንዳንዳችን እስከ ምሽቱ 6 ሰዓት ድረስ የጠበቅን የመረጥ ነው። መንግስትም ራሱ ተጠያቂነት እንዳለበት ያውቃል። እኛም እያንዳንዳችን ደግሞ ስለመረጥን ጠያቂዎች መሆናችን በሚገባ ተገንዝበናል፣ ተዘጋጅተናል። ስለዚህ የሚፈለጉትን በዋናነት የህዝብን ደህንነት ማስጠበቅ፣ ደህንነት ሲባል ከኢኮኖሚ ጋር አብሮ የሚያያዝ ነው። ስለዚህ እነዚህን በመለስ ችሎታውም ብቃቱም ቅቡልነቱም አለው ብዬ አስባለሁ። ነገር ግን በእርግጥ ብዙ ጊዜ ሶሻል ሳይንስ ውስጥ አንሰርተንቲ ስለሚኖር በተግባር ወደፊት የምናየው ይሆናል። አሁን ግን በእምነት እነዚህን ይመልሳል ብዬ አስባለሁ። ዶክተር አክሎግ እርሶስ? አዎ፣ እንግዲህ ኢትዮጵያ አሁን ወደፊት ምን ማድረግ አለባት? ቅድም እንዳልኩት ከበፊቱ የተለየ ምዕራፍ መጀመር አለበት። አዲስ ምዕራፍ ማለቱ በቂ አይደለም። አዲስ ምዕራፍ የሚለው ምንድን ነው? አንደኛ በአሁኑ ጊዜ ጦርነት እየተካሄደ ነው። ያንን እልባት መስጠት ያስፈልጋል በአስቸኳይ። ምክንያቱም እስከቆየ ድረስ እልቂቱ፣ ውድመቱ እየባሰ ይሄዳል። እንዲያውም ህወሓት ለድርድር የሚቀርብበት ሁኔታ የሚፈጥረው ጦርነቱን በማራዘም ነው። ሁለተኛ አገሪቱ አሁን ባለባት እቀባ የውስጥ የምርት ኃይሏን ማሳደግ ይኖርባታል። በጣም ከፍተኛ የሆነ ተግዳሮት አለባት በዚህ ላይ። ሌላው የስራ እድልም መፍጠር ይኖርባታል። ሌላ የዋጋ ግሽፈት እኮ አሁን ህዝቡን እያማረረው ነው። የተማረረ ህዝብ በመንግስቱ ላይ ሊነሳ ይችላል። ስለዚህ በዚህ ላይ ምን እየተሰራ ነው የሚለውን ጥያቄ አቀርባለሁ። መፍትሄዎችም አሉ። ለምሳሌ መንግስት ያለውን ቁሳቁስ አግባብ ባለው ሁኔታ ሌሎች ሀገሮች ጦርነት በተካሄደባቸው ሀገሮች፣ ምክንያቱም አሁን ያለው ኢኮኖሚ የኢኮኖሚ ጦርነት ነው። የኢኮኖሚ ጦርነት መርህ የተለየ ነው። ስለዚህ እዚህ ላይ ትኩረት መደረግ ይኖርበታል። አዲስ ምዕራፍ ሲባል አዲስ የህዝቡን ፍላጎት ማሟላት ይመስለኛል። እንግዲህ የስራ አጡንም ቁጥር አንስተውታል፣ ኢኮኖሚንም አብረው አንስተውታል። እና በጦርነትና ግጭት የሚፈናቀለው ህዝብ ተመጽዋች ሆኗል። በጸጥታ መታወክ ምክንያት ሰው ተንቀሳቅሶ መስራት ተስኖታል። የውጭ ምንዛሪ እጥረትም አለ። የኑሮ ውድነትም በጣም ተባብሷል። አቶ ቻላቸው ምን ማድረግ አለበት መንግስት ይላሉ? እኔ መንግስት አሁን አንዱ የኑሮ ውድነት የሚለው ላይ ትንሽ ሀሳብ ልስጥ። የኑሮ ውድነቱን ያባባሰው አንዱ የጥሬ እቃዎች ገበያ ላይ መጥፋት ብቻ አይደለም። ትልቁ ያባባሰው አንዱ የመንግስት አሁን የዚህ ብልጽግና የሚባለው መዋቅር እንደሚታወቀው ከኢህአዴግ የመጣ መዋቅር በመሆኑ በዚህ በብልጽግና መዋቅር ውስጥ አሁንም ቢሆን የተሰገሰጉ ኪራይ ሰብሳቢዎችና ጥገኞች አሉ። እና በእርግጥ ጠቅላይ ሚኒስትሩ ሙስናና ሌብነት እንዋጋለን ብለዋል። እና አሁን የኑሮ ውድነት እነዚህ እየኖርኩ ስለማየው ለምሳሌ ስኳር በቀበሌ ይመጣ ነበር ለህዝቡ። ነገር ግን አሁን ስኳር ለህዝቡ በሰፈር አካባቢ እየመጣ አይደለም። ገበያ ላይ ግን በ50 ብር በ60 ብር አካባቢ በኪሎ ሲሸጥ ይውላል። ይሄ የሚያሳየን ጥሬ እቃው አገር ውስጥ አለ፣ ግን በህብረተሰቡን የሚጠበትን መስመር ቀይሮ ገበያ ውስጥ ይገባል። ይህን ማን አደረገው ነው? ይህን የሚያደርጉት ስግብግብ አመራሮችና ነጋዴዎች ናቸው። እዚህ ጋር ምን እናያለን? በራሱ በብልጽግና መዋቅር ውስጥ አሁን በየቀበሌውና በየወረዳው በክፍለ ከተማው ያለ አመራር ከፍተኛ የሆነ ሙሰኛና ሌባ ነው እና መንግስት
ከምንም በላይ ይህንን አይነቱን ድርጅት ለማስቆም ማጽዳት አለበት መዋቅሩን ብዬ ነው የምለው። በሌላ መልኩ ግን ሌላ የውጭ ጫና ነው። ዶክተር አክሎግ እንዳነሱት በተለይ የዚህ ከህወሓት ጦርነቱ ጋር ተያይዞ ያለው በመሰረቱ መንግስት ጦርነቱን በአጭር ጊዜ መቋጨት አለበት። በአጭር ጊዜ ቢቋጭ ራሱ የውጭ ጫናው ይቀንስለታል። የህወሓት ምንለው ቡድን ጦርነቱን በማራዘም ወደ ድርድር እንዲገባ ነው የሚፈልገው። የውጭ ኃይሎች ደግሞ እሱን እንደ ምክንያት መጠቀም ይፈልጋሉ እና መንግስት ጦርነቱን መቋጨት አለበት። በሌላ በኩል ደግሞ በተለይ ከፍተኛ የሆነ የዜጎች መፈናቀል አለ በአማራና በአፋር አካባቢ። እነዚህም ዜጎች ወደ ቀያቸው መመለስ ያስፈልጋል፣ እንደገና ማቋቋምም ያስፈልጋል። መንግስት በዚህ ላይ ጠንካራ የሆነ ስራ መስራት አለበት። ሌሎች ደግሞ መዋቅራዊ ችግሮችም አሉ። በተለይ የብሔር ፌዴራሊዝሙ በአንድ ሰባት ዓመታት ያሰደደው የጥላቻ ግድግዳ ከፍተኛ ነው። መንግስት የፌዴራሉ ህገ መንግስት በማሻሻል በደረጃ ክልሎችም ህገ መንግስቱን እንዲያሻሽሉ መስራት አለበት። ለምሳሌ የቤንሻንጉል ክልል ህገ መንግስት በዛ ክልል የሚኖሩትን 50% የሚሆኑትን አገዎችና አማራዎችን እውቅና አይሰጥም። ሌላው ትልቁ ችግር የሆነው ደግሞ ኢትዮጵያ ውስጥ እስካሁን ከብዙ ማንነት የተወለዱ ዜጎች ለምሳሌ ከአማራና ኦሮሞ፣ ከጉራጌና አማራ፣ ከጉራጌና ኦሮሞ እንዲህ የተወለዱ ዜጎች እስካሁን ማንነት ያላቸውም ኢትዮጵያዊ ማንነት ነው ያላቸው እና እንዲህ አይነት ነገሮችን ሁሉ መፍታት ይጠይቃል። ከክልላቸው ውጭ የሚኖሩ ዜጎች ብዙ አሉ። ለምሳሌ አማራ ክልል የሚኖር ኦሮሞ አለ፣ ኦሮሚያ ክልል የሚኖር አማራ አለ። እንዲህ አይነት ዜጎችን በዛ በሚኖሩበት አካባቢ እንደ ኢትዮጵያዊ ዜጋ የሚስተናገዱበትና የሚኖሩበትን ምቹ ሁኔታ መፍታት ከምንጊዜውም በላይ የኢትዮጵያ ህዝብ አሁን መንግስትን የሚጠብቀው ስራ ነው። በተለይ የዜጎችን መፈናቀልና ሞት፣ ንብረት ማውደም ማስቆም መንግስትን ይጠብቃል። ይህ ካልሆነ ግን የኑሮ ውድነቱ በተለይ ኪራይ ሰብሳቢ የሆነው አመራር የሚፈጥረው ምናልባትም ሌላ ህዝባዊ አመፅ እንዳይቀሰቅስ ስጋት አለኝ እና መንግስት በዚህ በኩል ጠንክሮ መስራት ይጠበቅበታል ባይ ነኝ። ሌላ እንግዲህ ያነሳችሁት የውጭ ጫና ጉዳይ አለ። በአሁኑ ጊዜ ጎልቶ እየታየ ነው የዲፕሎማሲው ግፊት ያየለው ኢትዮጵያ የውስጥ ችግሯን በተገቢው መንገድ በፍጥነት ፈታ መረጋጋት ባለመቻሏ እንደሆነ የሚናገሩ አሉ። እናንተም አንስታችሁታል። ይህም መንግስትን ከሚፈትኑት ያደሩ ተግዳሮቶች አንዱ ነው እና በአጭር ጊዜ ውስጥ መፍትሄ ይኖረዋል ብሎ ማሰብ ይቻላል? ዶክተር ዮናስ ችግሩ ቀላልም በጣም ውስብስብ ነው። ስወብስ ዋረድ የመጣ ችግር ነው። በተለይ የውጭ ፖሊሲን በተመለከተ ኢትዮጵያን ወክለው ውጭ ያሉ ዲፕሎማቶች እውነት ኢትዮጵያን ወክለው ነው ወይ የሚለውን መሰረታዊ ጥያቄ ያስነሳል። ምክንያቱም በዲፕሎማቲክ ካሪየር ውስጥ ያለፉ ሰዎች ሳይሆኑ በፖለቲካ ታማኝነት በተለይም ቀደም ሲል በተነሳው በዚህ በስልጥሩ በጎሳ ብቻ ትጓትተው የመጣ ከመሆኑ የተነሳ የኢትዮጵያን ኢንትረስት ማስጠበቅ አልተቻለም እውነት ማለት። ስለዚህ አሁንም ችግሩ ትንሽ እንዲያው ቀደም ሲል የተነሳ ጦርነቱን ማራዘሙ ብዙውን ጊዜ ግጭት በተራዘመ ቁጥር የተለያዩ መልክ ስለሚይዝ ያ እጅግ ከፍተኛ የሆነ ክሳራ እንዳያስከትልብን እሱም ጥንቃቄ በተሞላበት ሁኔታ ወታደራዊ ስትራቴጂ ኦልሬዲ አለና እንዲያው ጦርነቱ ቶሎ የሚጠጋልበት መንገድ መፈለግ አለበት። በተለይ ውጭ ጫናን ለመቀነስ በተመለከተ እጅግ ጥቂት የሆኑ በጣት የሚቆጠሩ ዲፕሎማሲ ብቻ ናቸው ግንባር ቀደም ሆነ እየተናገሩ ያሉት። ኢትዮጵያን ወክለው ሳይሆን የሩ ጥቅማቸውን ወክለው ፓርቲን ወክለው በዋናነት ቲፒኤልኤስ የሚመራው ኢህአዴግን ወክሎ ብቻ ስለሄዱ ታማኝነቱ ስለሚታይ የኢትዮጵያ ጥቅም እስከ ታች ዝቅ ያለበት ዋናው ምክንያት ፕሮፌሽንን የጠበቁ ዲፕሎማቶች ባለመኖራቸው ነው። ስለዚህ አሁን ግን ማድረግ ይቻላል ብዬ የማስበው ምንድን ነው ኦልሬዲ ጥሩ እንዲ የተወሰነ ያለው ወደ ኋላ መጥራት ከዚህ ሆኖ ከአዲስ አበባ ሆኖ ደስ ዲፕሎማሲ እንዲጀመር ማድረጉ መሰረታዊ ጥያቄዎችን ባይመልስም ባይጨርስም መልካም ጅምር ነው ብዬ አስባለሁ። ነገር ግን መንግስትን ብቻ ሳይሆን ከህዝቡ ስንግል የሚጠበቀው ከተራው ኢትዮጵያዊ አሁን እነ ዶክተር አስረጋን ሹር ይመጡበታል ብዬ አስባለሁ። በተለይ ዲያስፖራዎች ናቸው ከፍተኛ ሚና ይጫወቱ ያሉ ዛሬም እነሱን አደራ ማለት እንፈልጋለን። እያንዳንዱ ወገን ምሁራን በየዩኒቨርሲቲዎቹ ከፍተኛ ችሎታ ያላቸው የታም ችሎታ ያላቸው ግን ወደፊት ወጥተው መንግስትን ሲደግፉ ፖሊሲን ሲደግፉ ኢትዮጵያዊነትን ሲደግፉ ስለማናይ የእነሱ ወደፊት መምጣት ሪል እጅግ አስፈላጊ ነው። ግን ሰቶች አሉ። እነዚህ ከመንግስት ጎን መቆም አለባቸው። ምክንያቱም መንግስት የሚያራምድ ሀገራዊ አጀንዳ መሆኑን ቼክ አድርጎታል፣ አይተውታል። ስለዚህ ቲፒኤልኤፍን ስለያዝ ቅድም ገና መግቢያ ላይ እንዳልኩ ኢትዮጵያዊ መንግስት ስላልነበረ ኢትዮጵያ የሚወክል ሳይሆን እቺ ሀገር 27 ዓመት ያሳለፈ መንግስት ስለነበረ ዛሬ ግን ሀገርን የሚወክሉ የሀገሩ ሰዎች ኢትዮጵያንስ የሀገሩ ሰርቶ በሀገሩ በሬ እንዲባል እያንዳንዳችን ሳልተነሳሰን መንግስት ብቻውን ሊቀርፈው ምስል ስለማይችል ዜጎችም፣ ምሁራን፣ የሲቪል ሶሳይቲዎች በተለይ ዲያስፖራ ሁላችን መረባረብ አለብን ብዬ አስባለሁ። በዚሁ አይነት የውጭ ጫናም ከውጭ ብቻ ሳይሆን ከውስጥም ሆነን መቅረፍ እንችላለን። ልምዶቹ በሚገባ
ሲንጋፖር መጥቀስ እንችላለን። ከተለያዩ ቦታዎች ጦርነት እንዴት አድርገው የውጭ ጫና እንደተቋቁሙ እነ ቻይና በሰላሳ አመት ውስጥ ሚራክል የሰሩት ከምን ከምሳሌ ምል ያን ገደ ውስጥ ከብንገባ ብዙ መዘርዝር መናገር እንችላለን። ግን ያው ሰዓቱን የተገደበ ስለሆነ ከዚህ የተነሳ ነው እንጂ መንግስትን ብቻ ሳይሆን እያንዳንዳችን ከኛ የሚፈለገው ምንድን ነው መሆን ያለበት ጫናውን መቋቋም ወር እስካሁን ከስጥሩ ጅምር ነው ያለው። ነገር ግን የበለጠ ለወደፊት ደግሞ ይህንን ዘላቂ በማድረስ እያንዳንዱ ኢትዮጵያዊ ለውጡ ደጋፊ ሆኖ ሀገሩ ደጋፊ ኢትዮጵያ የሆነ በኢትዮጵያ የሚነትን ማዕከል እያንዳንዱ ግንሳሳ ሞቢላይዝ ማድረግ እንዴት የምንችለው በሚለው ላይ አድኛ ትኩር ይዘውም መፍትሄም ይገኛል ብዬ አስባለሁ። በጠቅላይ ሚኒስትሩ በዓለ ሲመት ላይ የታደሙት የጎረቤት ሀገራት ለኢትዮጵያ ያላቸውን ቀና አመለካከት በንግግራቸው አሳይተዋል። በአንጻሩ በዚህ መድረክ የምዕራባውያን ሀገራት መሪዎች አለመገኘት የሻከረው ግንኙነት ነጸብራቅ ተደርጎ ነው የተወሰደው። ዶክተር አግሎግ ይሄ እንዴት መሻሻል ይችላል ይላሉ ግንኙነቱ? አመሰግናለሁ። አይ ላነሳው ነበር። በጣም አመሰግናለሁ። እኔ በጣም የሚያሳስበኝ ምንድን ነው፣ ቅድም ዶክተር ዮናስም አቶ ቻላውም የተናገሩትን እጋራለሁ። የኢትዮጵያ ዲፕሎማቶች የካድሬ አይነት ባህሪ የሚያሳዩ ናቸው እንጂ አገሪቱን ቀን በቀን ያለ ምንም እረፍት ለማስተዋወቅ ችግሮችን ለመፍታት ብዙም ጥረት የሚያደርጉ የሉም። የተወሰኑ ናቸው ይህን የሚያደርጉ። የምዕራብ አገሮች አሜሪካ ያሉ፣ እንደ እንግሊዝ ያሉ፣ እንደ ጀርመን ያሉ ለምን በዚህ በተደረገው የመንግስት ሽግግር ተሳታፊ አልሆኑም የሚለው ካለው ጥርጣሬ ጋር የተያያዘ ነው። በተለይ በትግራይ ህዝብ ላይ በህወሀት ላይ ችግር ተፈጥሯል፣ ይህንን ችግር ያመጣው የፌዴራል መንግስቱ ነው የሚለው ትርክት አሁንም እንዳለ ነው። እኔ ይህን አልቀበልም። በጽሁፎችም ለማስረዳት ሞክሬያለሁ። ግን ያ በቂ አይደለም። በተሻለ መጠን የአሜሪካ ባለስልጣናት ለምሳሌ አንድ ምሳሌ ልጥቀስ። አንድ ሴናተር ምንድን ነው የነገረን፣ ዛሬ አንድ ግሩፕ ይመጣል ነገ ሌላ ግሩፕ ይመጣል፣ ማን ነው ኢትዮጵያን የሚወክላት የሚል እንትን አለ። ቅድም ስለ ዲያስፖራ የተነገረ ነገር አለ። በአንድ ላይ ሆነን እኮ ለመስራት አልቻልንም። በአንድ ላይ ሆነን ከሰራን ይህንን ያለውን ተግዳሮት ልንወጣው እንችላለን። መንግስት ብቻ አይደለም ሊወጣው የሚችለው፣ ግን መንግስትም ደግሞ ማዳመጥ አለበት። አለማወቅን ማወቅ ራሱ ጥበብ ነው። ግን ሁሉን ነገር አውቃለሁ ከተባለ የትም ልንደርስ አንችልም። ስለዚህ በአሜሪካ ውስጥ ያለውን አሁን ለፕሬዚደንት ባይደን የጻፍኩት ደብዳቤ አለ። እባክዎት የኢትዮጵያና የአሜሪካ ግንኙነት 118 ዓመት የሞላው ነው። ይሄ ግንኙነት ደግሞ ለሁለቱም ሀገሮች ይጠቅማል የሚለውን ማስተጋባት ይኖርብናል። እነሱ ከጥቅማቸው አንጻር ስለሚያዩት እኛም ጥቅማችን መጎዳት የለበትም። እኛ የአሜሪካ ጥላቻ የለንም። ነገር ግን አሜሪካ የኢትዮጵያን ሉዓላዊ ግዛት አንድነት፣ ብሔራዊ ጥቅም መቀበል ይኖርባታል፣ ልክ አሜሪካ እንደምትፈልገው ሁሉ ብለን መከራከር ይኖርብናል። ይህንን በተቀነባበረ ሁኔታ ያለመሰልቸት እያደረግነው አይደለም። ወደፊት ግን አዲስ ምዕራፍ በምንልበት ጊዜ የአስተሳሰብ ለውጥም መኖር አለበት። በመጨረሻ ሙሴቬኒ የተናገሩትን ምን አስታውሳለሁ። አዲስ አበባ አፍሪካን የጎዳት ዘውጋዊነት ነው ብለዋል። ዘውጋዊነት ይዘን የትም ልንደርስ አንችልም። የዜግነት ፖለቲካ ላይ ትኩረት እስካላደረግን ድረስ ችግሩ ህወሀትን ቢወገድ ሌላ ህወሀት የሚፈጠርበት እድል አለ። ስለዚህ ይህንን ለመቋቋም በአንድ ላይ ሆነን መሰረታዊ የሆነ የአስተሳሰብ ለውጥ እንዲካሄድ ማድረግ ይኖርብናል። ይህን ካደረግን ዲያስፖራውም ሊሳተፍ የሚችልበት እድል አለ። ብዙ ግዙፍ የሆነ የምሁራን ክፍል አለ። በአውሮፓም፣ በአሜሪካም፣ በካናዳም፣ በአውስትራሊያም፣ በኒውዚላንድም፣ በደቡብ አፍሪካም አለ። ነገር ግን ይህንን ሰብስቦ በአንድ ብሔራዊ አጀንዳ ላይ አብራችሁ ስሩ የሚል አልሰማውም እስካሁን ድረስ። በዚሁ አቆማለሁ። መልካም፣ ወደ መጨረሻው እየሄድኩ ነው። መንግስት ምስረታውን አዲስ ምዕራፍ ከሚያስብሉት አንዱ አሳዳጅና ተሳዳጅ የነበሩ የፖለቲካ ተቀናቃኞች አብረው ለመስራት መንገድ መከፈቱ አንድ ነገር መሆኑን የሚገልጹ አሉ። እናንተም አንስታችሁታል። ጠቅላይ ሚኒስትሩም ሆኑ ፕሬዚደንቷ ባደረጉት ንግግር ለልዩነቶች ሰላማዊ መፍትሄ ስለመፈለግ አንስተዋል። ዛሬም ግን በፖለቲካ ልዩነት የሚታሰሩ መኖራቸው የአደባባይ ምስጢር ነው እና በዚህ መንግስት አገር ለማረጋጋት ያለውን ችግር ሁሉ መስመር ለማስያዝ በአንድ ቀን ወይም በአንድ ጀንበር ይለወጣል ባይባልም እንደው የቅድሚያ ሊሰጡ የሚገባቸው አንገብጋቢ ነገሮች የምትሏቸውን እስቲ ጠቃቅሱልኝ እና እናጠቃል። አቶ ቻላቸው እርሶን ላስቀድም። እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው ኢትዮጵያ ላለፉት 30 ዓመታት አካባቢ በጣም ጎድቷት የቆየው ዶክተር እንዳነሱት አሁን የዘውግ ፖለቲካ ነው።
በመሰረቱ በዘውግ ፖለቲካ ላይ ሁለት አይነት እይታዎች አሉ። በዓለም ላይ ያሉት ሰዎች ማለት ነው። የተወሰኑት ጠቃሚ ነው ጥሩ ነው የሚሉ፣ በተወሰኑ ደግሞ መጥፎ ነው የሚሉ። እኔ ባነበብኳቸው 90% የሚሆኑት ጽሁፎች ግን የዘውግ ፖለቲካ አንድን ሀገር ወደ ጎሰኝነት ስርዓት የሚቀይር፣ ለመገነጣጠል ቅድመ ሁኔታ የሚፈጥር፣ በህዝቦች መካከል ስግብግብነትና ራስ ወዳድነትን የሚያሰፍን፣ ከምንም በላይ ደግሞ በምክንያት መመራትን ትቶ በስሜት መመራትን የሚያገዝስና ሰዎች በሰውነት የሚመዘኑበት ሳይሆን ይነው እዛ ነው ብሎ በመፈረጅ እኛና እነሱ የሚል ግድግዳ የሚፈጥር በጣም አደገኛ የሆነ ፖለቲካ መሆኑን ነው የሚጽፉት ብዙ ጸሐፊዎች። እና እኔ መንግስት አንድ ቁጥር መስራት ያለበት ብዬ ማስበው በተለይ የኢትዮጵያን የዘውግ ፖለቲካ አሁን ካለበት ጫፍ የነካ አካሄድ በተወሰነ ደረጃ በመግራት ማለዘብ መቻል አለበት። ለዛ ደግሞ ህገ መንግስታዊ ማሻሻል የመጀመሪያው ስራ ነው ብዬ አስባለሁ። ህገ መንግስታዊ ማሻሻልና የክልሎችንም አደረጃጀት መፈተሽ፣ የወሰንና የማንነት ጥያቄዎችን በብሔሮች መካከል ያለውን በተለይ ህወሓት በብሔሮች መካከል መከፋፈል መበጣበጥ እንዲኖር ሆን ብሎ በየአካባቢው ፈንጅ ቀብሯል። ለምሳሌ በአፋርና በሶማሌ መካከል፣ በኦሮሚያና በአማራ መካከል ለምሳሌ ሰሜን ሸዋ ደራ የሚባለው፣ በትግራይ ደግሞ እንደዚህ እና ከምንም በላይ ይህንን የዘውግ ፖለቲካ ህገ መንግስታዊ ማሻሻያ በማድረግ በተለይ በፌዴራል መንግስት ከዛም ቀጥሎ ክልሎችን በየደረጃው እንዲያሻሽሉ ማድረግ ምናልባት ኢትዮጵያን የመጀመሪያ ትንፋሽ ሊሰጣት ይችላል። ኢትዮጵያዊ ማንነትን ከምንም በላይ ማግዘፍና የብሔር ፖለቲካ ደግሞ የሚገራበትን መንገድ ማሰብ ያስፈልገዋል። አሁን ያለው መንግስት ሌሎች ብዙ ነገሮች እንደተጠበቁ ሆኖ መልካም ለእርሶ ቅድሚያ ይሄ ነው። ዶክተር አክሎግ ለእርሶስ? አመሰግናለሁ። አይ ቲንክ ሶስት መሰረታዊ እንትኖች አሉ፣ ተግዳሮቶች። አንደኛ ህገ መንግስቱ፣ አሁን ወንድሜ እንደተናገረው ህገ መንግስቱ መቀየር አለበት። ምክንያቱም ህገ መንግስቱ ኢንዲውስ የሚያደርገው የሚፈጥረው ምንድን ነው ብለን ብናይ በህወሓት ብቻ የመጣውን እጅግ በጣም የሚዘገንን እልቂት፣ ውድመት፣ ያንን ምሳሌ ለማድረግ እንችላለን። ስለዚህ ህገ መንግስቱ መሻሻል አለበት በፍጥነት። ሁለተኛ አስተሳሰብ ራሱ መለወጥ አለበት። የአስተሳሰብ ለውጥ ፓራዲም ሽፍት ከሌለ ከወጣት ከህፃናት ጀምሮ እስከ ላይ ድረስ በኢትዮጵያና በኢትዮጵያዊነት የሚያምን ትውልድ መፈጠር አለበት፣ ካልቲቬት መደረግ አለበት። ይህን ካላደረግ ከአንዱ ችግር ወደ ሌላው ችግር እንሄዳለን የሚል እንትን ነው ያለኝ። በመጨረሻ ግን ለዚህ ሁሉ በተደጋጋሚ የሚነገረው የምዕራብ ሀገሮችን ፑሽ የሚያደርጉት ምንድን ነው? ብሔራዊ ውይይት፣ ንግግር ለሰላምና ለእርቅ፣ ለብሔራዊ መግባባት። ለምሳሌ በኢትዮጵያና በኢትዮጵያዊነት ላይ የጋራ ግንዛቤ አለ? ገና የለም። ስለዚህ አሁን ያለው አዲሱ ካቢኔ አንዱ ትኩረት ማድረግ ያለበት ጦርነቱን በአስቸኳይ ከመጨረሱ ባሻገር ደግሞ የሰላምና የእርቅ ድርድር ውይይት በኢትዮጵያውያን መካከል እንዲካሄድ ማድረግ ግድ ይላል። ምክንያቱም መሰረታዊ ችግር በመሰረታዊ ሀሳብ እና ፕሮግራም ነው ሊለወጥ የሚችለው። አመሰግናለሁ። አመሰግናለሁ። ዶክተር ዮናስ ቅድሚያ ሊሰጠው የሚገባ የሚሉትን የጥቀሱልንና እናጠቃል። አንደኛ ትግራይ ውስጥ አሁን የተካሄደ ባለው ጦርነት ቀደም ሲል በደንብ እንዳነሳ ነው ብዙ ዜጎች በተለይም ከአማራም ከአፋርም ከትግራይም በጣም ከፍተኛ እልቂት በኢኮኖሚም ላይ ብዙ ችግር ያስከተለ ስላለ ተጠያቂ የሚሆኑ ጥቂት ግለሰቦች በአስቸኳይ በፍርድ ቀርበው ከዛ በኋላ ወደ ውይይት የሚገባበት መንገድን መፍጠር። ሁለተኛ ኢትዮጵያዊነት በአሁኑ ሰዓት በጥሩ ሁኔታ እየተጀመረ ያለ እጅግ እጅግ በሚያስደስት ሁኔታ በተለይ ወደ ውትድርና ወደ ስልጠና እያለቀሱ የሚገቡ 27 ዓመት ውስጥ የተወለዱ ህጻናት ግን ዛሬ ኢትዮጵያዊ ሲባል የሚነዝራቸው እየተፈጠሩ ነው ያሉት። መላው ሀገራችን ውስጥ በእውነት ነው የምላቸው እዚሁ ሀገር ስላለው በየቀኑ የምንለማመድበት የሚኖርበት ህይወት ስለሆነ ከውጭ አገር የማየው እዚሁ ስላለሁኝ በሚገባ የኢትዮጵያዊነት መንፈስ የተነቃቃ የተነሳሳ ነው ያለው። ስለዚህ ይሄንን ወደ ጽኑ መሰረት ለማምጣት ኢትዮጵያዊነትን መሰረት ያደረጉ የጋራ ስምምነቶችን ለመፍጠር የጋራ መግባባትን ለመፍጠር ቀደም ሲል እንዳለው እችን ጦርነት በአስቸኳይ መፈጸሙ መጨረሱ፣ በሶስተኛነት በኢትዮጵያ ውስጥ ለተፈጠሩ ግጭቶች ሁሉም መነሻ የሆነውና አሁንም እየሆነ ያለው በተለይ
በብሔር ላይ የተመሰረተው ፖለቲካ ነው። በአፍሪካ ውስጥም ይሁን በአንደኛው ክፍለ ዘመን በየትኛውም ክፍል የሌለ ህገ መንግስት ኢትዮጵያ ውስጥ ብቻ ነው ያለው። የትም ሀገር መገንጠልን መሰረት ያደረገ በስታሊን በ1949 የነበረው እሱም ዛሬ ቀርቶ በየትኛው በሶቪየት ክፍልም ይሁን በኤዥያ ይሁን በላቲን አሜሪካ በአፍሪካ በየትም የሌለው ኢትዮጵያ ውስጥ ብቻ የነበረ ያ ህገ መንግስት መስተካከል መሻሻል ወይ መለወጥ። ምክንያቱም ያ ካልሆነ ኢትዮጵያዊነትን የሚያስቀድም ኢትዮጵያዊነትን መሰረት የሚያደርግ ተቋም ስለማይኖር የምናወራው እንዲሁ ባየር ላይ ይቀራልና ያን መሰረታዊ አድርጎ መስራት መጨረሻው ከየሃይማኖቱ ከየብሔረሰቡ ከሁሉም የተውጣጡ ሰዎች አሉ። ሁላችንም አንድ ላይ ሆነን ኢትዮጵያዊነትን ለመረቀፍ በተለይም ኢኮኖሚን በተመለከተ ትርፍ ጊዜ ሳም ጭምር እየተሰራ እያንዳንዳችን የያቅማችን ሁሉ ማበርከት አለብን። ጊዜው አጭር ስለሆነ እንደ ብዙ ማስፋት አልቻልኩም እንጂ በዛ ላይ በሚገባ ማብራራት ይቻላል። በአጭሩ በእነዚህ በአራት ነጥቦች ላይ መንግስት ማተኮር አለበት ብዬ አስባለሁ። ዶክተር በለን ስለ እድሉ እጅግ በጣም አመሰግናለሁ። ወንድሞችንም አመሰግናቸዋለሁ፣ ወዳቸዋለሁ። በጣም ነው ማመሰግናችሁ ዶክተር አክሮግ ቢራራ፣ በዓለም ባንክ ለረጅም ዓመታት ያገለገሉ የምጣኔ ሀብት ባለሙያ ከአሜሪካ፣ ዶክተር ዮናስ አዳዬ ከአዲስ አበባ ዩኒቨርሲቲ የዓለም አቀፍ የሰላምና ደህንነት ጥናት ዘርፍ ዲን፣ እንዲሁም አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር፣ ለጊዜያችሁም ለሰጣችሁትም ጠቃሚ አስተያየት ከልብ